ሰላም እንዴት ተማሪዎች ዛሬ በ11ኛ ክፍል የፊዚክስ ትምህርታችን ማለትም ቬክተርስ በተሰኘው ዩኒት ላይ ያሉ ኤንድ ኦፍ ዩኒት ኩዌስችኖችን አብረን እንሰራለን። ስለሆነም ይህን ቪዲዮ እስከመጨረሻ በምትከታተሉበት ጊዜ ዩኒት 2 ላይ ያየናቸውን ኮንሰፕቶች በሚገባ ትረዳላችሁ ማለት ነው። ስለሆነም ጥያቄ መስራታችሁ ለኢንትራንስ ኤግዛም እንዲሁም ደግሞ ዩኒቨርሲቲ ከዛም ለሌሎች ኢንትራንስ ኤግዛሞች የሚጠቅማችሁ ስለሆነ እስከ መጨረሻ መከታተላችሁን እንዳትረሱ። ስለሆነም ይሄ ቪዲዮ የሚዘጋጅላችሁ በሳቋማ ነው። ሳቋማን ቴሌግራም፣ ዩቲዩብ እንዲሁም ደግሞ ዌብሳይቱ ላይ ገብታችሁ እንደተለመደው ልትከታተሉ ትችላላችሁ። ጥሩ። ስለዚህ የመጀመሪያው ጥያቄ ምንድነው የሚለው identify the following quantities as vectors and scalars። ስለዚህ ጋር ኳንቲቲዎች ተሰጥተውናል። ፊዚካል ኳንቲቲዎች፣ ስኬለርስ and vectors በሚል ካቴጎሪ ውስጥ እናስቀምጣቸዋለን። So የተሰጡ ኳንቲቲዎች ምንድን ናቸው? ስፒድ፣ ቬሎሲቲ፣ ዲስፕሌስመንት፣ ቮሊዩም፣ አክሰለሬሽን and ፓወር ነው። So የመጀመሪያው ካቴጎሪ ስኬለርስ እንበላቸው እዚህ ጋር። So ስኬለርስ በዚህ ካቴጎሪ ውስጥ እናስቀምጣለን። ሌላው ደግሞ ኳንቲቲዎች ቬክተርስ። So ቬክተሮችን ደግሞ በሁለተኛ ካቴጎሪ እናስቀምጣለን ማለት ነው። So እንደምታውቁት speed is a scalar physical quantity ማለትም አቅጣጫ የለውም። So speed and scalar physical quantity ነው። ሌላ velocity is a vector physical quantity. So በቬክተር ካቴጎሪ ውስጥ እናስቀምጠዋለን። So it's velocity vector physical quantity ነው። ሌላው displacement is a vector physical quantity, direction አለው። So displacement በቬክተር ኳንቲቲ ውስጥ እናስቀምጣለን ማለት ነው። ሌላው ምንድነው? ቮሊዩም። ቮሊዩም is እንደምታዩት is a scalar physical quantity፣ አቅጣጫ የለውም። So volume። በተጨማሪ acceleration is a vector physical quantity. So here acceleration is a vector physical quantity. So በመጨረሻ የምናገኘው ምንድነው? Power as always is a scalar physical quantity ማለት ነው። Because power ስንል a transfer of energy with a given time ማለት ነው። ሌላው question 2 ላይ የምንጠይቀናል which one of the following is not true about the three vectors shown in figure 2.27. So መጽሐፋችሁ ላይ figure 2.27 ላይ ያለ የቬክተር ዲያግራም አለ ወይም የቬክተር አሬንጅመንት አለ የሶስት ቬክተሮች። ስለዚህ ከተሰጡት አማራጮች ትክክል ያልሆነው የትኛው ነው? ይህንን ፊገር የማይገልጸው ያለን ነው። ሶ አሁን እነዚህን አማራጮችን ኤ፣ ቢ እና ሲ እና ዲ እነዚህን አንድ በአንድ እስኪ እንመልከታቸው። ሶ የመጀመሪያው ኤ ላይ the negative of vector A equals vector B plus vector C ይለናል። ሶ ይሄ ትክክል መሆኑ ወይም አለመሆኑን ለማወቅ አሁን እዚህ ጋር ምን ታያላችሁ ማለት ነው። here vector B እና vector C የተገናኙት ምንድን ነው? ቴል ቱ ሄድ ማለት ነው። ስለዚህ የቢ እና የሲ ድምር ማለት ከቬክተር ቢ ተነስታችሁ እስከ ቬክተር ሲ ምንድን ነው ማለት ነው? ሄድ ድረስ ያለው ነው ማለት ነው። ሶ እዚህ ጋር በዚህ አይነት መንገድ በምታደርጉበት ጊዜ ይሄ የምናገኘው ቬክተር ይሄ ምንድን ነው የምንለው? ሲ ሲደመር ቢ ነው። በትራያንግል ህግ መሰረት ማለት ነው። ኦልዌይስ እንደምታስታውሱት የሁለት ቬክተሮች ድምር ማለት ከአንደኛው ቬክተር ቴል እስከ ሌላኛው እስከ መጨረሻኛው ቬክተር ሄድ ድረስ ነው። ሶ ነገር ግን እዚህ ጋር እንደምታዩት ሁለቱ ቬክተሮች ሲ ፕላስ ዲ እና ቬክተር ኤ ምንድን ናቸው? አንታይ ፓራላል ናቸው። ማግኒቲዩዳቸው እኩል ነው ግን ተቃራኒ ናቸው። ስለሆነም ይህንን ድምር ቬክተር ሲ እና ሲ ሲደመር ቢ ከኔጌቲቭ ኦፍ ኤ ጋር እኩል ነው ማለት ነው። ሶ which is simply ከኔጌቲቭ ኦፍ ቬክተር ኤ ጋር እኩል ነው because the negative of a vector a ማለት ምንድነው? በተቃራኒ አቅጣጫ ያለ ግን ማግኒቲዩዱ እኩል የሆነ ማለት ነው። ያ ደግሞ ምንድነው ምንድነው? ሲ ሲደመር ቢ ማለት ነው። ሶ በቀላሉ ቾይስ ኤ ትክክል ነው ማለት ነው። ቢ ላይ ስንሄድ ደግሞ ቬክተር ቢ ማለት the negative of c minus a ነው ይለናል። ሶ ይሄን እንዴት ነው የምናረጋግጠው? መጀመሪያ what's the negative of c የሚለውን ነገር እስኪ እናየው። ሶ the negative of c ማለት ከቬክተር ሲ ሄድ ተነስታችሁ በተቃራኒ አቅጣጫ በምትጠቁሙበት ጊዜ
እንደምታዩት እስከ ቴይሉ ድረስ እኩል ማግኒቲዩድ ያለው ግን አቅጣጫው ግን ኦፖዚት የሆነ ለቬክተር ሲ ማለት ነው። ኔጌቲቭ ኦፍ ኤ ማለት ደግሞ ምን ማለት ነው? ኔጌቲቭ ኦፍ ኤ ደግሞ እንደምታውቁት ለቬክተር ኤ ተቃራኒ የሆነ ግን እኩል ማግኒቲዩድ የሆነ ያለው ቬክተር ነው። ሶ this is the negative of a ይሄ ደግሞ the negative of c ነው። ሶ አሁን ምን ታያላችሁ? ሁለት ቬክተሮች አገኘን። አሁን ኔጌቲቭ ኤ እና ኔጌቲቭ ሲ። ሶ አሁን የሁለቱን ድምር እስኪ እንፈልግ። ማለትም የኔጌቲቭ ኤ እና የኔጌቲቭ ሲ ድምር ማለት ከኔጌቲቭ ኤ ቴይል እስከ ኔጌቲቭ ሲ ሄድ ድረስ የሚጠቁም ቬክተር ነው። ሶ እሱን እዚህ ጋር በጥቁር ማስመር እችላለሁ። ሶ ከዚህ ተነስቼ በቬክተር ቢ ቲዩ በምታሰምሩበት ጊዜ ይሄኛው ቬክተር ምን ይሆናል ማለት ነው? እዚህ ጋር ለመጠቆም ያህል this vector is the negative of vector a plus the negative of vector c ማለት ነው። which is simply በሌላ አገላለጽ rearrange ብታደርጉት negative of vector c minus negative of vector a ማለት ነው። ታዲያ እንደምታዩት ይሄ ቬክተር ደግሞ ከቬክተር ቢ ጋር እኩል ነው። ቢኮዝ እንደምታዩት በቬክተር ቢ አቅጣጫ ነው ያለው፣ ማግኒቲዩድም ደግሞ የቬክተር ቢን የሚያህል ነው ማለት ነው። ስለዚህ ይሄ ቾይስ ምን ነው ማለት ነው? እኩል ትክክል ነው ማለት ነው። ቢኮዝ እዚህ ጋር የምታገኙት ቬክተር ቢ ማለት ምን ማለት ነው? ሶ ቢ ማለት the negative of vector c minus the negative of vector a ስለሆነ ማለት ነው። ሶ ቾይስ ቢ ምንድነው? ትክክል ነው። አሁን ወደ ቾይስ ሲ ስንሄድ ደግሞ ምን ይላል? ቬክተር ሲ ማለት ኔጌቲቭ ኦፍ ቬክተር ኤ ማይነስ ኔጌቲቭ ኦፍ ቬክተር ቢ ይላል። ሶ ሂር ኔጌቲቭ ኦፍ ቬክተር ኤ መጀመሪያ ምን ማለት ነው? ሶ ኔጌቲቭ ኦፍ ቬክተር ኤ ማለት የቬክተር ኤ ተቃራኒ በተመሳሳይ የሆነ ማግኒቲዩድ የሚጠቁም አንድ ቬክተር ነው። ሶ ዲስ ኢዝ ኔጌቲቭ ኦፍ ቬክተር ኤ። ዋትስ ኔጌቲቭ ኦፍ ቬክተር ቢ ብለን ደግሞ ስንጠይቅ ኔጌቲቭ ኦፍ ቬክተር ቢ ማለት የቢ ተቃራኒ ቬክተር ማለት ነው። ታዲያ እንደምትመለከቱት ዲስ ኢዝ በተቃራኒ አቅጣጫ ግን ማግኒቲዩዱ ደግሞ እኩል ከቬክተር ቢ ጋር እኩል ርዝመት ያለው ማለት ነው። ዲስ ኢዝ ኔጌቲቭ ኦፍ ቬክተር ቢ። ሶ ሁለቱም ቬክተሮች ናው ከተቆሙ በኋላ ምን ታያላችሁ ማለት ነው? የነዚህ የኔጌቲቭ ቢ እና የኔጌቲቭ ኤ ድምር ማለት ከኔጌቲቭ ቢ ቴይል እስከ ኔጌቲቭ ኤ ሄድ ድረስ ነው ማለት ነው። ሶ ይሄንን ቬክተር ብለን እንጠራዋለን የሁለቱ ድምር ቬክተር ነው። ታዲያ ቬክተር እንደምታዩት በምን ትክክል ነው የሚሆን ማለት ነው? በቬክተር ሲ ትክክልና የቬክተር ሲ ማግኒቲዩድ ያለው ነው። ሶ ከቬክተር ሲ ጋር ፓራራል ነው። at the same time ደግሞ ማግኒቲዩድም እኩል ነው። በሌላ አገላለጽ ከቬክተር ሲ ጋር እኩል ነው ማለት ነው። ሶ ይሄን ቬክተር ምን እንለዋለን? ኔጌቲቭ ኦፍ ቬክተር ኤ ሲደመር ኔጌቲቭ ኦፍ ቬክተር ቢ ማለት ነው። which is simply ኔጌቲቭ ኦፍ ቬክተር ኤ ማይነስ ኔጌቲቭ ኦፍ ቬክተር ቢ ማለት ነው። ሶ ይሄ ማለት ደግሞ ሲምፕሊ ምንድነው? ቬክተር ሲ ነው ማለት ነው። ሶ ሲምፕሊ ሲ ማለት በሌላ አገላለጽ ምን ማለት ነው? ከኔጌቲቭ ኦፍ ቬክተር ኤ ማይነስ ከኔጌቲቭ ኦፍ ቬክተር ቢ ጋር እኩል ነው ማለት ነው። ሶ ይሄም ቾይስ ምንድነው? ትክክል ነው ማለት ነው። ቾይስ ዲ ላይ ደግሞ በምታዩበት ጊዜ ቬክተር ኤ ፕላስ ቬክተር ቢ ማይነስ ቬክተር ሲ ኢኳልስ ዜሮ ይለናል። ሶ ይሄን ነገር ትክክል ነው ወይስ አይደለም የሚለው ነገር ለማረጋገጥ ፈርስት ሪአሬንጅ እናድርገው። እንደገና ብንጽፈው ቬክተር ኤ ፕላስ ቬክተር ቢ ማለት ከቬክተር ሲ ጋር እኩል ነው እንደማለት ነው። ይሄንን ኢኩዌሽን በምጽፉበት ጊዜ ቢኮዝ ሲን ትራንስፎርም በምታደርጉበት ጊዜ ወደ ቀኝ ማለት ነው ምን ይሆናል ማለት ነው? ኔጌቲቭ ሲ ፖዚቲቭ ይሆናል። ሶ ይሄ ማለት ነው። ሶ ባጭሩ ይሄንን ትክክል መሆንና አለመሆኑን ቼክ እናድርግ እስኪ። እንዴት ነው የምናደርገው? ፈርስት እዚህ ጋር እንደምታዩት ምን አለ ማለት ነው? ኤ ሲደመር ቢ ምንድን ነው የሚለውን ነገር በዲያግራም እንመልከት። ሶ ኤ ሲደመር ቢ ማለት ከቬክተር ኤ ቴይል እስከ ቬክተር ቢ ሄድ ድረስ ያለው ቬክተር ነው። ታዲያ ቴይሉን እኔት እናስቀምጣለን? ቬክተር ኤ ቴይል ላይ ዴን እንደምታዩት ቬክተር ቢ ሄድ ላይ ያርፋል ማለት ነው። ሄዱ የሁለቱ ሪዛልታንት ቬክተር። ሶ ዲስ ኢዝ ኤ ሲደመር ቢ ማለት ነው። ታዲያ እንደምታዩት ኤ ሲደመር ቢ ምንድነው ማለት ነው? ለቬክተር ሲ አንታይ ፓራራል ነው which is ከኔጌቲቭ ኦፍ ቬክተር ሲ ጋር ነው እኩል የሚሆን ማለት ነው። ሶ በሌላ አገላለጽ this is equivalent to the negative of vector c ማለት ነው። ስለሆነም
ከኔጌቲቭ ኦፍ ቬክተር ሲ ጋር ነው እንጂ እኩል የሚሆነው ኤ ሲደመር ቢ ከሲ ጋር አይደለም ማለት ነው። ስለዚህ የቾይዝ ምንድን ነው? ሮንግ ነው ማለት ነው። ሶ በጥያቄው መሰረት ስህተት የሆነው የትኛው ነው? the choice D ማለት ነው። So question 3. If you and your friend have to apply a force to move an object, what would be the best way to apply the forces to maximize your resultant force? So ከጓደኛችሁ ጋር ሆናችሁ ሁለት እንግዲህ እናንተም ጓደኛችሁም አንድ ኦብጀክት ላይ ፎርስ አፕላይ ብታደርጉ የሪዛልታንት ፎርሱ ማግኒቲዩድ ከፍተኛ እንዲሆን በምን አይነት መንገድ ፎርስ አፕላይ ታደርጋላችሁ ነው ጥያቄው። So the answer is simple. ምንድነው የምታደርጉት? ሁለታችሁም አክት በምታደርጉበት ጊዜ በተመሳሳይ አቅጣጫ አፕላይ ማድረግ አለባችሁ። So apply force in the same direction and at the same point. አንድ ተመሳሳይ ነጥብ ላይ በተመሳሳይ አቅጣጫ አፕላይ በምታደርጉበት ጊዜ የሪዛልታንት ፎርሳችሁ ማግኒቲዩድ ምንድነው የሚሆነው? ከፍተኛ ነው የሚሆነው። question 4 ደግሞ ምን ይላችኋል? What is the least number of unequal vectors required to produce a zero resultant? So ምን እያለን ነው? ማግኒቲዩዳቸው እኩል ያልሆነ ቢያንስ ምን ያህል ቬክተሮች ማለትም the least number ቢያንስ ምን ያህል ቬክተሮች ያስፈልጋሉ ድምራቸው ምን እንዲሆን ማለት ነው? ዜሮ እንዲሆን ማለት ነው። So መጀመሪያ ከምን እንነሳለን? ከሁለት ቬክተሮች እንነሳለን። ሁለት ቬክተሮች እኩል ማግኒቲዩድ ከሌላቸው እንደምታውቁት ፓራላል አንታይ ፓራላል ቢሆኑ ምን አይሆኑ ማለት ነው? ሰማቸው የሁለቱ ቬክተር ሌትስ ሴይ ኤ እና የቢ ድምር ምን አይሆንም? ዜሮ ሊሆን አይችልም ማለት ነው። it's not different from ዜሮ ነው። ከዜሮ ወይ ያንሳል ወይ ይበልጣል እንጂ ዜሮ መሆን አይችልም ማለት ነው። ስለዚህ ሁለት ቬክተሮች መልስ ሊሆኑ አይችሉም ማለት ነው። ሶ ሶስት ቬክተሮች ደግሞ እንውሰድ እስኪ። ሶስት ቬክተሮች ቬክተር ኤ ቢ እና ሲ። ሶ ሌትስ ሴይ ሂር ቬክተር ኤ ወደ ኔጌቲቭ ኤክስ አክሲስ ነው። ሶ ኔጌቲቭ 2 ዩኒት እንበለው። ሶ ሌትስ ሴይ ኔጌቲቭ 2 ኒውተን በፎርስ እንውሰድ እስኪ ለምሳሌ። ቬክተር ቢን ደግሞ ከኔጌቲቭ 5 ኒውተን ጋር እኩል ነው። ጀስት ኔጌቲቭ የወሰድኩት ለምንድን ነው? ጀስት አቅጣጫውን ለመጠቆም ነው። ወደ ኔጌቲቭ ኤክስ አክሲስ እንዳለ ለመጠቆም ያህል ማለት ነው። ሶ ሌላ ደግሞ እዚህ ጋር ቬክተር ሲ አለን። ቬክተር ሲ ደግሞ ምን ያህል ነው? 7 ኒውተን ኢስትዋርድ ወይም ወደ ፖዚቲቭ ኤክስ አክሲስ። አሁን የነዚህን ድምር እስኪ እንመልከት። ሶ ኤ ሲደመር ቢ ሲደመር ሲ በምታደርጉበት ጊዜ ጀስት ኔጌቲቭ 2 ኒውተን ፕላስ ኔጌቲቭ 5 ኒውተን ፕላስ 7 ኒውተን ማለት ነው። which is simply ኔጌቲቭ 7 ኒውተን ፕላስ 7 ኒውተን ማለት ነው which is 0 ማለት ነው። ስለዚህ ማግኒቲዩዳቸው እኩል ያልሆኑ ቬክተሮች ቢያንስ 3 ቬክተሮች ያስፈልጋቸዋል ማለት ነው። ድምራቸው ምን እንዲሆን? 0 እንዲሆን ማለት ነው። so the answer is 3 ማለት ነው። so 3 ቬክተሮች ነው የሚያስፈልጉት። ሌላው question 5 የquestion 3 የሶስተኛው ጥያቄ ድጋሚ ስለሆነ ኦሬዲ ወደ ኋላ ሄዳችሁ መመልከት ትችላላችሁ። በተጨማሪም ደግሞ question 6 ደግሞ የquestion 4 ድጋሚ ነው። ስለዚህ ኦሬዲ ሰርተነዋል ማለት ነው። so አሁን ወደ question 7 እስኪ እንሂድ። suppose you are adding two vectors p and q. so ሁለት ቬክተር እንደምር ነው p እና q የተሰኙ how would you add them to get the resultant with the least magnitude? ሪዛልታንቱ ማግኒቲዩዱ ሊስት ወይም አነስተኛ እንዲሆን በምን አይነት መንገድ ትደምሩታላችሁ ብሎ እየጠየቀን ነው። ሶ በቀላሉ we should add them in such a way that they are oriented in opposite direction. ሶ እንደምታውቁት ምንድነው በተቃራኒ አቅጣጫ ኦሪየንት መሆን አለበት ማለት ነው። ሶ በዛ አይነት መንገድ በሚቀመጡበት ጊዜ የሁለቱ ቬክተሮች ሪዛልታንት ምንድነው የሚሆነው? አነስተኛ ማግኒቲዩድ ነው የሚኖረው ማለት ነው። So question 8 ላይ ደግሞ ስንሄድ what will happen to the magnitude of the resultant of two vectors as the angle between them increase from 0 to 180 degree ይላል። እንግዲህ የሁለት ቬክተሮችን ማለት ነው በመካከላቸው ያለውን አንግል ከ0 ወደ 180 ዲግሪ በምንጨምርበት ጊዜ so ሪዛልታንት ቬክተሩ ላይ ምን ይፈጠራል ነው። so እንደምታውቁት the magnitude of the resultant decreases because ከፍተኛ ቫልዩ የምታገኙት ሪዛልታንት ቬክተሩ ከፍተኛ የሚሆነው በተመሳሳይ አቅጣጫ ሲሆን ነው። ማለትም
0 ዲግሪ ሲሆን በመካከላቸው ማለት ነው። ግን ተቃራኒ ሆነ ማለት የምናገኘው ሪዛልታንት ኦልሬዲ ተነጋግረናል ፕሪቪየስ ኩዌስችን ላይ ምንድነው የሚሆነው ሊስት ነው የሚሆነው አነስተኛ ነው የሚሆነው። ስለዚህ ማግኒቲዩዱ የሪዛልታንት ቬክተሩ ምን ይሆናል ማለት ነው ይቀንሳል ማለት ነው ከ0 ወደ 180 ዲግሪ በምትሄዱበት ጊዜ። ኩዌስችን 9 ደግሞ ምን ይጠይቀናል? a vector a lies in the xy plane for what orientation of vector a will both of its components be negative? ስለዚህ አሁን xy plane ላይ የተቀመጠ ቬክተር a አለ። በምን አይነት ኦሪየንቴሽን ነው አቀማመጥ ነው ሁለቱም ኮምፖነንቶቹ x እና y ኮምፖነንቱ ኔጌቲቭ የሚሆን ይላል የመጀመሪያው ጥያቄ። በቀጣይ ደግሞ for what orientations will its components have opposite sign? የሁለቱ x እና የy ኮምፖነንቱ ደግሞ ተቃራኒ ሳይን የሚኖራቸው መቼ ነው ብሎ በሁለተኛነት ጠይቀናል። ሶ መጀመሪያ ሰርድ ኳድራንት ላይ በምታስቀምጡበት ጊዜ ቬክተሩ x እና y ኮምፖነንቱ ምንድነው የሚሆነው ኔጌቲቭ ነው የሚሆነው። as always አንድ ቬክተር ይሄ ቬክተር a የምንለው ምን አለው x እና y ኮምፖነንት አለው። ሶ በኮምፖነንት ፎርም ስጽፈው ax I hat plus ay times j hat ማለት ነው በዩኒት ቬክተር። ስለዚህ ዩኒት ቬክተሮቹ ጀስት ሲምፕሊ አቅጣጫ ነው የሚነግራችሁ። ግን ax ኮምፖነንቱ ኔጌቲቭ የሚሆነው መቼ ነው ኔጌቲቭ x አክሲስ ላይ፣ y ኮምፖነንቱ ደግሞ ኔጌቲቭ የሚሆነው ኔጌቲቭ y አክሲስ ላይ ነው። ስለዚህ ሁለቱም የሚገናኙበት የት ጋር ነው ማለት ነው the third quadrant ላይ ነው ማለት ነው። ነገር ግን when the vector lies in the second and fourth quadrants both of its components have opposite sign. ሁለተኛውና አራተኛው ኳድራንት ላይ በሚሆንበት ጊዜ ቬክተራችን የሚኖረው የኤክስ ኮምፖነንት በመጀመሪያው በሰከንድ ኳድራንት ላይ ኔጌቲቭ ነው፣ ዋይ ኮምፖነንት ደግሞ ፖዚቲቭ ነው። ፎርስ ኳድራንት ላይ ደግሞ በምታዩበት ጊዜ ኤክስ ኮምፖነንት ፖዚቲቭ ነው፣ ዋይ ኮምፖነንት ደግሞ ኔጌቲቭ ነው። ስለዚህ ተቃራኒ ሳይን ነው የሚኖራቸው ማለት ነው። አሁን ደግሞ ወደ 10ኛው ጥያቄ ስንሄድ two vectors have unequal magnitudes. እንግዲህ ሁለት ቬክተሮች አሉ እኩል ያልሆነ ማግኒቲዩድ አላቸው። can their sum be 0 ይላል explain. so ድምራቸው 0 ሊሆን ይችላል፣ ካልሆነም ማስረዳት አለብን explain አድርጉ ነው የሚላል። so the answer is simply no ነው እንደምታውቁት። so two vectors with unequal magnitudes cannot have sum of 0. ዜሮ ማግኒቲዩድ ሊኖረው አይችልም የሁለቱ ቬክተር። ለምን ካል for two vectors to sum to 0 they must have equal magnitude but opposite direction. የሁለት ቬክተሮች ድምር 0 እንዲሆን አቅጣጫቸው ተቃራኒ ማግኒቲዩድ ደግሞ እኩል መሆን አለበት ብለን ተነጋግረን ነበር ማለት ነው። so for this reason unequal magnitude ያላቸው ሁለት ቬክተሮች ምንድን ሊሆን አይችሉም ማለት ነው። ሲደመሩ 0 የሚያህል ቬክተር ልናገኝ አንችልም ማለት ነው። አሁን ደግሞ ወደ ሌላኛው ጥያቄ እንለፍ እስኪ። question 11 given displacement vectors s1 equals negative 2i hat plus 3j hat meter, s2 equals 3i hat minus 2j hat meter, and vector s3 equals negative 2i hat plus 3j hat meter. Find the magnitude and direction of the resultant displacement s equals s1 plus s2 plus s3. ስለዚህ አሁን ሶስቱ ዲስፕሌስመንት ቬክተሮች ተሰጥተውናል እንደምታዩት ማለት ነው። so አሁን የዲስፕሌስመንት ቬክተሩ የሪዛልታንቱን የሶስቱን ድምር ማግኒቲዩድ እና ዳይሬክሽን ነው የምንፈልግ። ፈርስት ኮምፖነንት ዋይዝ እንደምረው እስኪ። ኤስ ቬክተር የተሳኘው ምን ማለት ነው? so the displacement vector ማለት already s1 plus s2 plus s3 ከሆነ ምንድን ይሆናል ማለት ነው? x እና y ኮምፖነንት አለው። so the x component of the displacement vector s sub x I hat plus s sub y j hat ብለን ነው የምንገልጸው። the x component of the displacement vector ማለት የሶስቱን ቬክተሮች የs1 የs2 እና የs3 ምንድነው የሚሆነው ማለት ነው? x ኮምፖነንታቸው ድምር ነው የሚሆን። ስለዚህ እንደዚህ ብለን ጻፈው። so የቬክተሯን s1x component plus s2x a vector 2x component plus s3x which is a vector s3x component ማለት ነው። so ይሄ የx ኮምፖነንቱ ነው። so plus y ኮምፖነንቱን በምታዩበት ጊዜ እንዲህ y ኮምፖነንታቸው መደመር ነው በቀላሉ። so s1y plus s2y plus s3y ማለት ነው። so ይሄ ምን ይሆናል? የy ኮምፖነንታቸው። አሁን ደግሞ የምናደርገው በቀላሉ ቁጥሩ ኦልሬዲ ተሰጥቶናል የx እና የy ኮምፖነንታቸው ሰው እንደምራለን። so ምንድነው የምናደርገው እዚህ ጋር to be simply
የመጀመሪያው ዲስፕሌስመንት 1 ኤክስ ኮምፖነንት -2 ሜትር እዚጋ እንደምታዩት -2 ሜትር ፕላስ የቬክተር 2 ኤክስ ኮምፖነንት ደግሞ 3 ሜትር ማለት ነው። ዩኒቱን ከግምት ማስገባት አለባችሁ። ፕላስ 3 ሜትር መጨረሻ የምናገኘው ምንድነው? የቬክተር s3 ኤክስ ኮምፖነንት which is -2 ሜትር ማለት ነው። ሶ ፕላስ -2 ሜትር እናደርግና እዚጋ ብራኬት እናደርግና አይ ሃት እናደርጋለን። ሶ ፕላስ ናው ደግሞ ወደ ዋይ ኮምፖነንት እንሂድ። የመጀመሪያው ቬክተር ዋይ ኮምፖነንት የምትመለከቱት ምን ያህል ነው? 3 ሜትር ነው። ሶ 3 ሜትር ፕላስ የሁለተኛው ቬክተር ዋይ ኮምፖነንት ደግሞ -2 ሜትር ነው። ስለዚህ ከ-2 ሜትር ጋር እንደምራለን ፕላስ የመጨረሻው የኤስ3 ዋይ ኮምፖነንት ደግሞ 3 ሜትር ማለት ነው። ሶ ፕላስ ቤዝ 3 ሜትር ማለት ነው እናደርግና ጄ ሃት እናደርጋለን። ምን ለመለየት? ዋይ ኮምፖነንቱ መሆኑን ለመለየት ማለት ነው። አሁን በቀላሉ መደመር ነው። this is a simple addition method. so ምን እናደርጋለን? here -2 plus 3 which is 1 and plus with -2 meter which is -1 meter ማለት ነው። so simply ይሄ ምን ማለት እንችላለን? -1 meter times I hat ማለት ነው። so plus ሁለተኛው ጋር በምትሄዱበት ጊዜ 3 plus -2 which is 1 plus 3 4 so ቶታሊ ምን ይሆናል ማለት ነው? ሪዛልታችን 4 ሜትር ታይምስ ጂ ሃት ማለት ነው። ሶ በሌላ አገላለጽ ሲምፕሊፋይ በምናደርግበት ጊዜ ዲስፕሌስመንታችን ኔጌቲቭ አይ ሃት ፕላስ 4 ጂ ሃት በቬክተር ፎርም ስናስቀምጠው ማለት ነው ብራኬት እናደርግና ሜትር ኮመን ዩኒታቸው ሜትር ስለሆነ በዚህ አይነት መንገድ በፎርማል ዌይ እናስቀምጣለን። አሁን ዲስፕሌስመንት ቬክተራችንን አገኘን ማለት ነው። ኤክስ እና ዋይ ኮምፖነንቱን ማግኘት ቻለን። አሁን ከዚህ በኋላ ምን ማግኘት እንችላለን? ማግኒቲዩዱን ዳይሬክሽኑን በቀላሉ ማግኘት እንችላለን። ናው ዲስፕሌስመንት ቬክተራችን ኤስ ኔጌቲቭ አይ ሃት ፕላስ 4 ጄ ሃት ሜትር ነው። ማግኒቲዩዱን እንዴት ነው የምናገኘው? the magnitude of vector s ማለት under the radical of s sub x squared plus s sub y squared ማለት ነው። so which is under the radical of s sub x ማለት which is -1 meter squared. so already እንደምታዩት x component -1 ነው y component ደግሞ 4 ነው። so plus 4 meter squared ማለት ነው። so it gives us under the radical of 1 meter squared plus 16 meter squared ማለት ነው which is totally under the radical of 17 meter squared ይሰጠናል ማለት ነው። ይሄንንም ቫልዩ ከስኩዌር ሩት በምታወጡበት ጊዜ ወደ ሲምፕል ካልኩሌተር በምትጠቀሙበት ጊዜ ሳይንቲፊክ ካልኩሌተር ምን ያህል ቫልዩ ይሰጣችኋል? ከ4.12 ሜትር ጋር እኩል ነው። ቀጣይ የምናገኘው ደግሞ ምንድነው? አቅጣጫውን ነው። አቅጣጫውን በምንሰራበት ጊዜ እንደምታዩት ቬክተሩ ያለው የትኛው ጋር ነው? ሰከንድ ኳድራንት ነው። ሶ ሰከንድ ኳድራንት ከሆነ አንግሉን የምንፈልገው ከኔጌቲቭ ኤክስ አክሲስ አንጻር ነው ማለት ነው። ሶ በቀላሉ ለማሳየት ያህል ሶ ይሄንን ቴታ ነው የምንፈልገው ማለት ነው። ቢኮዝ ኤክስ ኮምፖነንቱ ኔጌቲቭ ነው፣ ዋይ ኮምፖነንቱ ደግሞ ፖዚቲቭ ነው which is ሰከንድ ኳድራንት ላይ ነው የሚገኘው። ናው ቴታ ለማግኘት ምንድነው የምንጠቀመው? ሶ ቴታ ማለት tan inverse of the y component which is s sub y ሲካፈል s sub x ማለት ነው። በዚህ አይነት መንገድ ነው የምናገኘው። so using a simple trigonometric technique ማለት ነው። ናው በዚህ ጊዜ tan inverse of y component ማለት ምን ማለት ነው? which is 4 ማለት ነው። x component ደግሞ ፖዚቲቭ ቫልዩ ነው በዚህ አጋጣሚ የምንወስደው እንዳትረሱት። so 4 divided by 1 ማለት ነው። so what's tan inverse of 4 እንደማለት ነው ጥያቄው። so use simple scientific calculator. so tan inverse ተጭናችሁ the values of 4 ወይም 4 በምታስገቡበት ጊዜ የሚሰጣችሁ approximately 76 ዲግሪ ነው ማለት ነው። so this is the direction ማለት ነው። so ከየት አንጻር ነው ማለት ነው የለካ ነው? ከኔጌቲቭ ኤክስ አክሲስ ወይም በሌላ አገላለጽ ምን ማለት እንችላለን? ኖርዝ ኦፍ ዌስት ማለት እንችላለን። so ኖርዝ ኦፍ
ዌስት ብላችሁ መግለጽ ትችላላችሁ። therefore ዲስፕሌስመንታችን እንዴት አድርገን መግለጽ እንችላለን? ማግኒቲዩዱ 4.12 ሜትር ዳይሬክሽኑ ደግሞ 76 ዲግሪ ኖርዝ ኦፍ ዌስት ማለት ነው። ሶ ዲስፕሌስመንታችን ማግኒቲዩድ እና ዳይሬክሽኑ እንዲሁም በጠቅላላው በምንገልጽበት ጊዜ ይሄንን ይመስላል። በቀጣይ ደግሞ ጥያቄ ቁጥር 12ን በምንሰራበት ጊዜ ምን ይጠይቀናል መሰላችሁ? here 3 force vectors a b and c are acting at a point። ስለዚህ ሶስት የፎርስ ቬክተሮች አሉ እና አንድ ነጥብ ላይ ነው አክት የሚሆኑት ማለት ነው። so if vector a equals 4i hat minus 3j hat and vector b equals 2j hat plus j hat and here vector a plus vector b minus vector c equals 0 ይለናል። so እነዚህ ሶስት የፎርስ ቬክተሮች ናቸው። so የሚያሟሉት ኢኩዌሽን አለ። ኢኩዌሽኑ ምንድነው? የምትመለከቱት ነው። ቬክተር a እና ቬክተር b እንዲሁም ቬክተር c በምትቀንሱበት ጊዜ ምንድነው የሚሆነው? 0 ይሆናል ማለት ነው። so በዚህ ኮንዲሽን ላይ ተመስርተን ምንድነው ጥያቄው? find a the magnitude and direction of vector c ይለናል። ማግኒቲዩዱን እንፈልጋለን። በቀጣይ ደግሞ ዳይሬክሽኑን የምናገኝ ይሆናል ማለት ነው። so b ላይ ደግሞ የሚጠይቀን a unit vector along c ምን ማለት ነው? በቬክተር c በኩል የሚጠቁመው ወይም በቬክተር c ላይ ያለውን ዩኒት ቬክተር እንፈልጋለን። so በቬክተር c በኩል ያለው ዩኒት ቬክተር u sub c ማለት እንችላለን። so a unit vector along vector c ማለት ነው። so እሱንም የምንፈልግ ይሆናል። so n በምንፈልግበት ጊዜ so ፓርት n በምንሰራበት ጊዜ መጀመሪያ የምናደርገው ምንድነው? ከቬክተር ኢኩዌሽናችን እንነሳለን። ያ ምንድነው? ቬክተር a plus vector b minus vector c ማለት 0 ነው የሚል የቬክተር ኢኩዌሽን ተሰጥቶናል ማለት ነው። so ይህ ምን ማለት ነው? በሌላ አገላለጽ ሲን ትራንስፎርም በምታደርጉበት ጊዜ to the right hand side ምን ይሆናል ማለት ነው? ቬክተር c ማለት ቬክተር a ሲደመር ቬክተር b ማለት ነው። so now የምናደርገው ቬክተር c ማለት የቬክተር a እና የቬክተር b ድምር ከሆነ so የx ኮምፖነንቱ የቬክተር c x ኮምፖነንት ax plus bx I hat plus የy ኮምፖነንቱ ደግሞ ay plus by times j hat ተብሎ ይገለጻል። so x እና y ኮምፖነንታቸው already ስለተሰጠ ቀጥታ እናስገባና እንሰራለን። so x ኮምፖነንታቸው 4 እና 2 ነው። so 4 plus 2 times I hat plus the y ኮምፖነንት ደግሞ -3 እና እዚህ ጋር እንደምትመለከቱት 1 ማለት ነው። so -3 plus 1 j hat so 4 plus 2 which is 6 so 6 I hat plus -3 plus 1 which is -2 so totally እዚህ ላይ -2 j hat ብለን እናስቀምጣለን ማለት ነው። so እዚህ ጋር ያገኘነው ቶታሊ ምንድነው? የቬክተር c ቫልዩ ነው ማለት ነው። so ይሄ በኮምፖነንት ፎርም ሲገለጽ ነው። so now የቬክተር c ማግኒቲዩድ እናገኝ እስኪ። so the magnitude of vector c ማለት under the radical of vectors x component squared plus the y component ወይም cy squared. so it would be under the radical of so the x component which is 6 squared plus the y component ደግሞ -2 squared እናደርጋለን. it would be equivalent to under the radical of 36 plus 4 ማለት ነው. so totally በመደመርበት ጊዜ ምን ይሆናል ማለት ነው? under the radical of 40 which is by the way it would be equivalent to approximately 6.3 ብላችሁ value መውሰድ ትችላላችሁ ማለት ነው። so ማግኒቲዩዱን አግኝተናል። what about theta? so the direction theta የምንወስደው በዚህ ጊዜ ከፖዚቲቭ x axis አንፃር ነው። so simply በኮኦርዲኔት አክሲስ ላይ በምንመለከትበት ጊዜ ቬክተሩ የሚገኘው የትኛው ጋር ነው? the fourth quadrant ነው። so this is vector c so ዳይሬክሽኑን የምንፈልገው ከፖዚቲቭ x axis አንፃር ነው ማለት ነው። so ስለሆነም here theta የምንለው ነገር tan inverse of the y component of vector c ወይም cy divided by cx ማለት ነው ወይም the x component so ምንድነው የምናደርገው? the positive value እንወስድና እናካፍለና tan inverse እንፈልጋለን ማለት ነው። so simply so here the y and the x component positive value እንወስዳለን ማለት ነው።
አንግሉን ከፖዚቲቭ ኤክስ አክሲስ አንጻር በምንፈልግበት ጊዜ ማለት ነው። አዝ ኦልዌይስ ሁል ጊዜም እንደምንሰራው ማለት ነው። ሶ tan inverse of the y component which is 2 the x component ደግሞ 6 ነበረ። ሶ ምን ይሆናል ማለት ነው? tan inverse of 1/3 ማለት ነው which is by 2 1 by 2 3 ስለሆነ ማለት ነው። so which is simply with simple scientific calculator በምንጠቀምበት ጊዜ approximately 18.4 ዲግሪ ታገኛላችሁ ማለት ነው። ሶ ማግኒቲዩድንም አግኝተናል፣ ዳይሬክሽኑንም አግኝተናል ማለት ነው። ሶ ልትረሱት የማይገባው ዲግሪው ከምን አንጻር ነው ማለት ነው? ከፖዚቲቭ ኤክስ አክሲስ አንጻር ነው የለካ ነው። ስንለካ ደግሞ የለካ ነው ወዴት ነው? ወደ ደቡብ ነው የለካ ነው አይደለ? ስለዚህ ምን ማለት እንችላለን ማለት ነው? ሳውዝ ኦፍ ኢስት ብለን መግለጽ አለብን። ቢ ላይ በምንሄድበት ጊዜ ደግሞ ምንድን ነበር የተጠየቅነው? ዩኒት ቬክተር አሎንግ ሲ። ሶ ዩኒት ቬክተር አሎንግ ሲ እንዴት ነው የምናገኘው? ሶ እንግዲህ ቬክተሩ ኦልሬዲ አግኝተነዋል። ምንድን ነበር ቫሉስ ኦፍ ቬክተር? ቬክተራችን 6i hat ማይነስ 2j hat ነበረ። ሶ ማግኒቲዩድንም እንዲሁ አግኝተን ነበረ። ሶ ማግኒቲዩድ ኦፍ ቬክተር ሲ ደግሞ ስኩዌር ሩት ኦፍ 40 ወይም 6.3 አግኝተናል። ሶ እኛ ስኩዌር ሩት ኦፍ 40 ብለን እንውሰደው which is በነገራችን ላይ ስኩዌር ሩት ኦፍ 40 ስንል 4ን በምታወጡበት ጊዜ ከስኩዌር ሩት ውስጥ which is 2 so 2 times square root of 10 ብላችሁ መግለጽ ትችላላችሁ። ለምንድነው 2 times square root of 10 ብዬ መውሰድ የፈለኩት? አብዛኛውን ጊዜ እንደምታውቁት ፈተና ላይ በምርጫ ላይ የምታገኙት ቫልዩዎች ማለት ነው በስኩዌር ሩት ነው። ለምን መሰላችሁ? በቀላሉ ምርጫው ላይ ጥያቄውን መልሱ እንድታገኙ ስለተፈለገ ማለት ነው። ሶ በዚህ አይነት መንገድ እስኪ እንስራው። ሶ ማግኒቲዩዱን ተሰጠናል እናውቀዋለን። ሶ ባይ ዴፊኒሽን the unit vector along c ማለት ምንድን ነበረ? the vector c ሲካፈል the magnitude of vector c ማለት ነው። ሶ vector c ደግሞ 6 times i hat minus 2 times j hat ሲካፈል 2 square root of 10 ማለት ነው። በሌላ አገላለጽ አሁን just 6 divided by 2 which is 3 so እዚህ ጋር ማለት እንችላለን 3 divided by square root of 10 this is I had next ምንድነው እዚህ ጋር የምናየው? so negative 2 divided by 2 gives you 1 so therefore ምን ማለት እንችላለን? so minus 1 over square root of 10 አድርገን j hat ብለን ማስቀመጥ እንችላለን። ሶ ይሄ ምንድነው? the unit vector along c በቬክተር c በኩል ያለው ወይም በቬክተር c አቅጣጫ የሚጠቁመው ዩኒት ቬክተር ነው። ማግኒቲዩድም ደግሞ ቼክ አውት ማድረግ ትችላላችሁ። 1 ነው የሚሰጣችሁ። ሶ ማግኒቲዩድን ቼክ ለማድረግ ያህል ምን ማድረግ ትችላላችሁ? ሲምፕሊ ስኩዌር ሩት ኦፍ ታደርጉና so the x and the y component squared so 3 divided by square root of 10 squared plus 1 divided by square root of 10 squared ምን ይሰጣችኋል? it would be equivalent to 9 divided by 10 plus 1 over 10 ማለት ነው which is simply under the radical of 10 divided by 10 ማለት ነው which is ይሄ 1 ነው። so totally value 1 ይሆናል ማለት ነው። so unit vector መሆኑን በዚህ ማረጋገጥ ትችላላችሁ። አሁን ደግሞ ጥያቄ ቁጥር 13 ላይ በምንሄድበት ጊዜ determine a velocity vector that has a magnitude of 5 meters per second directed along the direction of vector d equals 1.5 i hat plus 2j hat ስለዚህ አሁን አንድ velocity vector አለን። ታዲያ ይሄ velocity vector የሚጠቁመው በየት ነው? በቬክተር d አቅጣጫ ነው ማለት ነው። so የምናውቀው ነገር አለ አሁን እዚህ ጋር ቬክተር d እንዲሁም የቬሎሲቲ ቬክተራችን ምንድነው የሚያጋራቸው ነገር? በተመሳሳይ አቅጣጫ ነው ያሉት። so let's say የቬሎሲቲ ቬክተራችንን v እንበለው እዚህ ጋር የምትመለከቱት ደግሞ d ሁለቱም በተመሳሳይ አቅጣጫ ነው የሚገኙት ማለት ነው ወይም ፓራላል ናቸው። so የሚያጋራቸው ምንድነው? ሁለቱም ኮመን የሚያደርጋቸው መሰላችሁ? ሁለቱም ዩኒት ቬክተራቸው ተመሳሳይ ነው ማለት ነው። ምን ማለት እንችላለን? the unit vector of vector the velocity vector ከቬክተር d unit vector ጋር እኩል ነው። ምናምን በሌላ አገላለጽ ከu sub d ጋር እኩል ነው ማለት ነው። so ምንድነው ማድረግ ያለብን? መጀመሪያ what's the unit vector along d በd በኩል ያለውን ዩኒት ቬክተር ካገኘን then unit vector along v በዛ ማወቅ እንችላለን። then
the unit vector along v ማለት ምን ማለት ነው? the vector ማለትም the velocity vector divided by the magnitude of the velocity. so የቬሎሲቲው ደግሞ magnitude already ስለተሰጠን which is the magnitude of the velocity which is 5 meter per second ስለተሰጠን 5 meter per second ስለተሰጠን now በቀላሉ ምን ማለት እንችላለን ማለት ነው? so the vector v ማለት simply the velocity vector times the unit vector along v ማለት ነው. so here the magnitude of the velocity times the unit vector along v ማለት ነው. so በሌላ አገላለጽ the unit vector along v ማለት ደግሞ the unit vector along d ማለት ነው. so the velocity, the magnitude of the velocity times the unit vector along d ነው ማለት ነው በጠቅላላ. so በቀላሉ አሁን እዚህ ጋር ምንድነው ማግኘት ያለብን? the unit vector along d ካገኘን በኋላ velocityው ምን ያህል ነው የሚለውን ነገር ማወቅ እጅግ በጣም ቀላል ነው. so አሁን what's the unit vector along d የሚለውን እንስራ. so እሱን በምንሰራበት ጊዜ the vector d divided by the magnitude of vector d እንደሆነ ታውቃላችሁ. so vector d which is 1.5 I hat plus 2 j hat ነው. so this would be divided by square root of the magnitude would be the dx squared plus dy squared ነው. so በጠቅላላ 1.5 I hat plus 2 j hat divided by now square root of 1.5 squared plus 2 squared ማለት ነው. already x እና y ኮምፖነንቱ የተሰጠ ነገር ስለሆነ so this would be 1.5 I hat plus 2 j hat divided by under the radical of so 1.5 squared which is 2.25 ነው. 2 squared which is 4 so ቶታሊ በመደመሩበት ጊዜ ምን ይሆናል ማለት ነው? ከ6.25 ጋር እኩል ይሆናል. so በቀላሉ ደግሞ square root of 6.25 ከስኩዌር ሩት ውስጥ ማውጣት የምችሉት ቁጥር ነው. ቶታሊ ከ2.5 ጋር እኩል ይሆናል ማለት ነው. simply divided by 2.5 ማለት ትችላላችሁ. 1.5 divided by 2.5 which is 0.6 so 0.6 I had plus 2 divided by 2.5 ከ0.8 ጋር እኩል ነው. so 0.8 j hat now unit vectorውን ማግኘት ቻልን ማለት ነው. so ወዴት እንመለሳለን? so ወደ የምትመለከቱት equation v times u sub d. so therefore the unit vector the velocity vector ምን ይሆናል ማለት ነው? magnitude already 5 meter per second ተሰጥቶናል የቬሎሲቲ ቬክተራችን. so 5 meter per second times the unit vector which is 0.6 I hat plus 0.8 j hat ማለት ነው. now 5 times 0.6 which is 3 I hat plus 5 times 0.8 which is 4 so 4 j hat now unit common unitaቸው እዚህ ጋር ሜትር per second ነው ማለት ነው. so ይሄ የምትመለከቱት therefore ምንድነው? የቬሎሲቲ ቬክተራችን ነው ማለት ነው. እስኪ አሁን ደግሞ ወደ question 14 need. so the angle between vector a and vector b is 20. if the magnitude of vector a is 6 units and that of b is 4 units, what is the component of vector a along the direction of vector b? so vector a እና vector b ማግኒቲዩዳቸው 6 ዩኒት እና 4 ዩኒት ነው በተከታታይ. so now በመካከላቸው ያለው አንግል ደግሞ theta ነው. so let's say here theta or the values of theta is 20 degree and the magnitude of vector a which is 6 units. ሌላው ደግሞ the magnitude of vector b which is 4 units. so በበለጠ በፒክቸር ለማሳየት ያህል እዚህ ጋር ምንድነው አሁን ሁለቱ ቬክተሮች a እና b ቴል ቱ ቴል በሚገናኙበት ጊዜ በመካከላቸው ያለው አንግል ቴታ ነው. so አሁን በb በኩል ያለው የቬክተር a ኮምፖነንት ነው የሚለን. so ምን ማለት መሰላችሁ? now በb በኩል ቢን ትሬስ ብታደርጉ ቬክተር ቢን ትሬስ ብታደርጉ እና ቬክተር n ፕሮጀክት በምታደርጉበት ጊዜ there is a component of vector a. so ይሄንን ቫልዩ ማለትም የምትመለከቱት የቬክተር a adjacent side ማለት ነው ቬክተር b በኩል ያለው ምን እንለዋለን?
projection of vector A along B ወይም the component of vector A along B እንለዋለን። so ያንን value ደግሞ ከሲምፕል ትሪግ value ምን ማለት እንችላለን ማለት ነው። so it would be the magnitudes of vector A times the cosine of theta ነው ማለት ነው። so እዚህ ጋር የምትመለከቱት right triangle አለ። so right triangle ምን ማለት ትችላላችሁ? so the adjacent side ለቴታ ማለት ነው ከቬክተር A magnitude A hypotenuse አለ times cosine of theta ነው። so በቀላሉ A times the cosine of the angle between them which is theta እሱን እንፈልጋለን። so A which is 6 units times the cosine of 20 degree ማለት ነው። so the values of cosine of 20 degree which is 0.94 ነው። so totally it would be 5.64 ታገኛላችሁ ማለት ነው። so this would be the component of vector A along vector B ማለት ነው። ወይም በቬክተር B አቅጣጫ በኩል ያለው የቬክተር A component እንለዋለን ይሄንን። ወደ ጥያቄ ቁጥር 15 ደግሞ ስንሄድ the initial position vector of a particle on the xy plane is 5,2 and its final position vector is -2, -3. If distance is measured in centimeter, what is the displacement of the particle? So particle change ያደረገበት ምን አለ ማለት ነው ፖዚሽን አለ። so 5,2 ወይም 5 ሴንቲሜትር በኤክስ አክሲስ በዋይ አክሲስ ደግሞ 2 ሴንቲሜትር ላይ መጀመሪያ ይገኝ ነበረ። ከዛ በኋላ የተንቀሳቀሰው ወደ -2 ሴንቲሜትር ወደ ኤክስ አክሲስ ማለት ነው ወደ -3 ሴንቲሜትር ወደ ዋይ አክሲስ ማለት ነው። so ፋይናል ቬክተሩ ፖዚሽን ቬክተሩ ይሄ ነው። so በዚህ መልክ ከተሰጠን ኤ ላይ እየጠየቀ ያለው ምንድነው what is the displacement of the particle ነው። so በመጀመሪያ ፖዚሽን ቬክተር የመጀመሪያው ኢኒሺያል ፖዚሽን ቬክተሩን s1 እንበለው። so በኮምፖነንት ፎርም በምንገልጽበት ጊዜ s1 ማለት x ኮምፖነንቱ 5 ነው። so 5 times I hat plus y ኮምፖነንቱ ደግሞ 2 ነው። so እሱን 2 ሲባዛ በj hat ብለን በዚህ አይነት ፎርም ማስቀመጥ እንችላለን። so ዩኒቱ በምንድን ነው ብለናል? በሴንቲሜትር ነው የምንለካው ብለናል እዚህ ላይ so እንደተሰጠን so በሴንቲሜትር ስለምንለካው so ሌላው ደግሞ ሁለተኛው ፋይናል ፖዚሽን ቬክተር s2 እንበለው። s2 ደግሞ ኦሬዲ ስለተሰጠን which is -2 I hat እናደርጋለን x ኮምፖነንቱ ኔጌቲቭ ስለሆነ ማይነስ y ኮምፖነንቱ ደግሞ -3 ነው -3 j hat ይሄም በሴንቲሜትር so ከዚህ በኮኦርዲኔት ሲስተም የተሰጠንን ወደ ኮምፖነንት ፎርም ብንቀይረው በቀላሉ ለመቀነስ ይረዳናል ማለት ነው። so ዲስፕሌስመንት ቬክተራችን ምን ይሆናል ማለት ነው? ዲስፕሌስመንት ማለት ፋይናል ፖዚሽን ማይነስ ኢኒሺያል ፖዚሽን ማለት ነው። so s2 minus s1 ማለት ነው። so this would be so የዲስፕሌስመንት ቬክተራችን x ኮምፖነንት 5 minus -2 ይሆናል ማለት ነው። so ምን እናደርጋለን here 5 minus -2 ይሄ x ኮምፖነንት ይሆናል የዲስፕሌስመንታችን። so next ደግሞ plus the y component ደግሞ 2 minus -3 so 2 minus -3 j hat ይሆናል። so totally ዩኒታቸው ምንድነው ማለት ነው? ዩኒቱ በሴንቲሜትር ይሆናል። so simplify በምናደርግበት ጊዜ so እዚህ ጋር እንደምታዩት 5 minus -2 which is 5 plus 2 ማለት ነው። እሱ ደግሞ ቫልዩ እንደምታውቁት 7 ማለት ነው። so 7 times I hat plus here 2 minus -3 which is minus plus which is 2 plus 3 5 so 5 j hat so ዩኒቱ በሴንቲሜትር ይሆናል። so totally ይሄ ምንድነው ዲስፕሌስመንት ቬክተራችን ነው። so ዲስፕሌስመንቱ ይሄ ከሆነ ቀጣይ ምንድነው የሚጠይቀን? ቀጣይ ደግሞ what is the magnitude and direction of the displacement? so already displacement ቬክተራችንን ካገኘን magnitude እንዲሁም ደግሞ ዳይሬክሽን ማግኘት እጅግ በጣም ቀላል ነው። so መጀመሪያ የምናደርገው ምንድነው magnitude እንፈልጋለን። so the magnitude of the displacement will be under the radical of the x component of the displacement s sub x squared plus s sub y ወይም y component squared ማለት ነው። so this would be under the radical of
So 7 centimeter squared ሲደመር 5 centimeter squared እንደማለት ነው። So which is would be under the radical of 49 centimeter squared plus 25 centimeter squared ማለት ነው። በነገራችን ላይ this is simply square root of 74 ማለት ነው። So approximately ከስኩዌር ሩት ውስጥ በምታወጡበት ጊዜ 8.6 የሚያል ቫልዩ አለው ማለት ነው። So ማግኒቲዩድ ካገኘን next ዳይሬክሽን ነው። So ዳይሬክሽኑን ስናገኝ so ቴታ ማለት tan inverse of the y component divided by the x component s sub x. So this would be tan inverse of the y component which is 5 divided by the x component which is 7 centimeter now unit 2. So centimeter per centimeter cancel out ይሆናል። So tan inverse of 5 divided by 7 ምን ያህል ይሰጣችኋል? በቀላሉ ዩዝ ሳይንቲፊክ ካልኩሌተር መጠቀም ትችላላችሁ። So 35.5 ዲግሪ። So የምንለካው ከፖዚቲቭ ኤክስ አክሲስ አንጻር ስለሆነ ወይም ከምስራቅ ዳይሬክሽን አንጻር ስለሆነ ኖርዝ ኦፍ ኢስት ብላችሁ መግለጽ ትችላላችሁ ማለት ነው። Question number 16 ደግሞ ምን ይጠይቃችኋል? A postal employee drives a delivery truck along the route shown in figure 2.30. Determine the magnitude and direction of the resultant displacement by drawing a scale diagram. ስለዚህ የስኬል ዲያግራም ተጠቅማችሁ አሁን እዚህ ጋር የሚያሳያችሁ አንድ ፊገር አለ። ምንድነው? አንድ የፖስታ ቅጥረኛ ነው። ፖስታ ዴሊቨር የሚያደርግበት ራውት ነው። ወደ ሰሜን 3 ኪሎ ሜትር ተጉዟል። ከዛ ወደ ምስራቅ ደግሞ 4 ኪሎ ሜትር እንዲሁም ደግሞ ወደ 45 ዲግሪ 2 ኪሎ ሜትር ተጉዟል። ዲስፕሌስመንቱ ከመነሻ እስከ መድረሻ ያለው ርቀት ዲስፕሌስመንቱን ፈልጉ ነው የሚለን። የምንጠቀመው ምንድነው? ስኬል ዲያግራም ነው። ስለዚህ ስኬል ዲያግራም ስንጠቀም የምንመርጠው ስኬል ይኖራል። ስኬላችን የሚሆነው ለመምረጥ ያህል 1 ሴንቲሜትር ፎር 1 ኪሎ ሜትር ነው። ስለዚህ 1 ኪሎ ሜትር ወረቀት ላይ በ1 ሴንቲሜትር ነው የምንወክለው ማለት ነው። በዚህ ኬዝ 3 ኪሎ ሜትር በምን ይወከላል ማለት ነው? በ3 ሴንቲሜትር። 4 ኪሎ ሜትር ደግሞ በ4 ሴንቲሜትር እንወክለዋለን ማለት ነው። በተጨማሪም ደግሞ 2 ኪሎ ሜትር 2 ሴንቲሜትር ይሆናል ማለት ነው ወረቀት ላይ። እንደምታዩት እዚህ ጋር ሲምፕሊ የተጠቀምኩት ስኩዌር ፔፐር ነው። አንዷ የስኩዌር ግሪድ 1 ሴንቲሜትር ሪፕሬዘንት ታደርጋለች። ቴርፎር የምትመለከቱት ምንድነው? የመጀመሪያው ዲስፕሌስመንት ነው ወደ ሰሜን የተጓዘበት። ዴን ወደ ምስራቅ ደግሞ 4 ሴንቲሜትር ነው። 4 ስኩዌር ግሪድ ትቆጥሩና 4 ሴንቲሜትር ወይም 4 ኪሎ ሜትር ሪፕሬዘንት የሚያደርገው ቬክተር ነው። ሌላው ደግሞ በ45 ዲግሪ ፕሮትራክተር ትጠቀሙና ከሁለተኛው ቬክተር ሄድ ላይ 45 ዲግሪ ታሰምራላችሁ። ይሄ ምንድነው? 2 ኪሎ ሜትር። እሱ ምን ታደርጋላችሁ? በማስመሪያ 2 ሴንቲሜትር ታሰምራላችሁ ማለት ነው። ፋይናሊ ዲስፕሌስመንቱ የሚሆነው ከየት እስከ የት ነው? ከመጀመሪያኛው ቬክተር ቴይል እስከ መጨረሻኛው ቬክተር ሄድ ማለት ነው። በምታዩበት ጊዜ በማስመሪያ በምትለኩበት ጊዜ 7 ሴንቲሜትር ነው። 7 ሴንቲሜትር ነው ከሆነ በስኬላችን መሰረት 7 ሴንቲሜትር ምን ያህል ይሆናል ብላችሁ በምትጠይቁበት ጊዜ 1:1 ሬሾ ስለሆነ ምን ያህል ይሆናል ማለት ነው? 7 ኪሎ ሜትር የሚያህል ቫልዩ አለው ዲስፕሌስመንቱ ማለት ነው። እዚህ ጋር ምን ማለት እንችላለን? ዲስፕሌስመንታችን ማግኒቲዩዱ 7 ኪሎ ሜትር ነው ማለት ነው በቀላሉ። 7 ኪሎ ሜትር አገኘን። ኔክስት ዳይሬክሽኑን ማግኘት አለብን። ዳይሬክሽኑን በፕሮትራክተር እንለካለን። የፕሮትራክተሩን ሴንተር የመጀመሪያኛው ቬክተር ቴይል ላይ እናስቀምጠውና እንደምትመለከቱት አፕሮክሲሜትሊ 38.5 ዲግሪ ታገኛላችሁ ማለት ነው። ቴታ አንግላችን 38.5 ዲግሪ አግኝተናል። ሪዛልታችንን ብለን እንገልጻለን። ዲስፕሌስመንታችን ማግኒቲዩዱ 7 ኪሎ ሜትር ነው። ዳይሬክሽኑ ደግሞ ቀደም ብላችሁ እንዳያችሁት 38.5 ዲግሪ ኖርዝ ኦፍ ኢስት ማለትም ሰሜናዊ ምስራቅ ነው ማለት ነው። አሁን ደግሞ ወደ ኩዌስችን 70 በምንሄድበት ጊዜ ምን ይጠይቀናል? A girl puts a box placed on the floor with a force of 50 Newton at an angle of
37 degree below the horizontal ስለዚህ ከምትመለከቱት ከሆሪዞንታል ዳይሬክሽን አንፃር ማለት ነው አንድን ቦክስ ሆሪዞንታል ፍሎር ላይ ያለን አንድን ቦክስ እንግዲህ አንድ ሴት ምን ታደርጋለች ትገፋለች ማለት ነው so ጥያቄው እዚህ ጋር ምንድነው if the box moves toward the positive x direction what are the vector components of the force ስለዚህ የቬክተሩን ኮምፖነንቶች ነው የምንፈልግ ማለት ነው ማለትም የx እና የy ኮምፖነንት ስለዚህ ይሄን እንዴት ነው የምናደርገው ፍሪ ቦዲ ዲያግራም መጀመሪያ እንሰራለን ፍሪ ቦዲ ዲያግራም ማለት አሁን እዚህ ጋር አፕላይ የሚሆኑ ፎርሶችን እናስቀምጣለን ስለዚህ ያለው ፎርስ ምን ያህል ነው አንድ ፎርስ ነው so ኦብጀክቱን በዳት እንወክለዋለን በዚህ ኬስ ቦክሱን ማለት ነው then ፎርሱን ስናስቀምጥ ከሆሪዞንታል ፕሌን ወይም ከሆሪዞንታል አክሲስ ያለው አንግል ቴታ 37 ዲግሪ ነው so xy ፕሌን ላይ በመታስቀምጡበት ጊዜ ምን ይመስላል ማለት ነው so በዚህ አይነት መንገድ እናስቀምጠዋለን so xy ፕሌን ላይ በመታስቀምጡበት ጊዜ so በቀላሉ x እና y ኮምፖነንቱን just decompose ለማድረግ ይረዳቸዋል so እዚህ ጋር እንደምትመለከቱት this is የፎርሳችን y ኮምፖነንት ነው x ኮምፖነንቱ ደግሞ f sub x ብለን መወከል እንችላለን ማለት ነው so now the x component of the force f sub x ምን ማለት ነው የፎርሳችን f magnitude times the cosine of 37 degree ነው so this is simply f times the cosine of theta so the magnitude of the force 50 newton ነው then times the cosine of 37 degree ማለት ነው so simply cosine of 37 which is approximately 0.8 የሚያህል value አለው ማለት ነው so which is simply 0. times 50 newton ሚሰጣችኋል 40 newton ማለት ነው so this is the x component y component በመሰራበት ጊዜ ልብ ልትሉት የሚገባው so below the horizontal x axis ስለሆነ ፎርሱ ኔጌቲቭ የሆነ value አለው so በመናስቀምጥበት ጊዜ ኔጌቲቭ f times so this would be the opposite side of theta so ምን ይሆናል ማለት ነው f times sine of theta so this would be negative 50 newton times sine of 37 degree ማለት ነው so sine of 37 degree approximately 0.6 የሚሆን value ነው ማለት ነው so which is በመታወዙበት ጊዜ negative 30 ኒውተን ይሰጣችኋል ማለት ነው ስለዚህ የx እና የy ኮምፖነንቶች ይሄን ይመስላሉ ማለት ነው አሁን ደግሞ ወደ question 18 በመሄድበት ጊዜ the Tug-of-war game አለ ስለዚህ የገመድ የመጎተት ጨዋታ ነው የምትመለከቱት so መጽሐፋችሁ ላይ ፊገሩ ላይ ይሄን አይነት ምስል ትመለከታላችሁ አራት ውሾች ማለት ናቸው ገመድ እየጎተቱ ታያላችሁ ማለት ነው so ምንድነው የሚለው እስኪ አብረን እናንብበው 4 dogs nicknamed A B, C and D play a tug-of-war game with a toy. ስለዚህ አራቱ ውሾች እንግዲህ በሆነ አሸንጉሊት ገመድ የመጎተት ጨዋታ ነው የሚጫወቱት ታዲያ አሸንጉሊቱ መካከል ላይ ይገኛል እንደምትመለከቱት ታዲያ በአራት አቅጣጫ ይስቡታል ማለት ነው so A B C D እንበላቸው ስማቸውን ማለት ነው እነዚህ ውሾች so በቀጣይ here A pulls strongly with a force of magnitude A equals 60 newton so A የተሰኘው ውሻ በ160 ኒውተን ይስባል B ደግሞ ምን ይላል B pulls even stronger than A with a force of magnitude B equals 200 newton ስለዚህ B ደግሞ ከA በበለጠ በ200 ኒውተን ይስባል and C pulls with a force of magnitude C equals 140 newton C የተሰኘው ውሻ ደግሞ በ140 ኒውተን ይጎትታል ማለት ነው so ምን ይላል በቀጣይ when D pulls on the toy in such a way that his force balance out the resultant of the other three force ስለዚህ D የተሰኘው ውሻ አራቱንም ፎርሶች ማለት ነው አራቱንም ፎርሶች ባላንስ በሚያደርግ መንገድ ምን ያደርጋል ማለት ነው ይስባል ማለት ነው so ባላንስ ሆነ ማለት ስለዚህ ምን የለም ማለት ነው ቶዩ አይንቀሳቀስም ወይ አሸንጉሊቱ አይንቀሳቀስም ማለት ነው so with how big a force and in what direction must D pull on the toy for this to happen ስለዚህ እንዲፈጠር D በምን አይነት ማግኒቲዩድ
መሳብ አለበት? አቅጣጫውስ ምን ያህል መሆን አለበት እያለ ነው። ስለዚህ ባጭሩ የሶስተኛው ውሻ የሚስብበትን ማግኒቲዩድ ወይም የፎርሱን ቫልዩ እንፈልጋለን ማለት ነው። እንዲሁም ደግሞ አቅጣጫውን እንጠቁማለን መጨረሻ ላይ። እዚህ ጋር እንደ ሂንት የሚሰጠ ምንድን ነው? ሂንት if the toy doesn't move the vector sum of the four forces f sub a plus f sub b plus f sub c plus f sub d equals 0 ማለትም የአራቱም ውሾች ፎርሶች በሚደመሩበት ጊዜ ምንድን ነው የሚሆነው? 0 ነው የሚሆነው ማለት ነው። ስለዚህ ከዚህ ተነስተን የሶስተኛው ቬክተር የዲን ምን እንፈልጋለን ማለት ነው? ማግኒቲዩድ እንፈልጋለን ማለት ነው። መጀመሪያ ላይ የምትመለከቱት ኤፍ ሰብ ኤ የተሰኘው ቬክተር አለ። ዲስ ቬክተር የምትመለከቱት ማለት ነው ኤ የተሰኘው ውሻ የሚስብበት ፎርስ ነው። ይህም ደግሞ አቅጣጫውን በምትመለከቱበት ጊዜ ከፖዚቲቭ ኤክስ አክሲስ አንጻር ያለው ወይም ከኢስት ዳይሬክሽን አንጻር 55 ዲግሪ ነው። ሌላው ቢ የተሰኘው ውሻ የሚስብበት ፎርስ አለ። ያንን ኤፍ ሰብ ቢን በለው። እሱም ደግሞ ከፖዚቲቭ ዋይ ዳይሬክሽን አንጻር ያለው አንግል ቤታ ነው which is 60 ዲግሪ። ሌላው ደግሞ ሲ የተሰኘው ውሻ የሚስብበት ፎርስ ኤፍ ሰብ ሲ ነው። የሱም ደግሞ ዳይሬክሽን ጋማ የተሰኘው ከፖዚቲቭ ዋይ ዳይሬክሽን አንጻር ያለው ማለት ነው which is 55 ዲግሪ ተሰጥቶናል ማለት ነው። አሁን ፈልጉ የተባልነው እኛ ምንድነው? አራተኛው ውሻ የሚስብበትን ፎርስ ወይም ኤፍ ሰብ ዲ ምን ያህል ነው ነው። ስለዚህ እሱን እናገኛለን። ደግሞ አቅጣጫውን ሌትስ ሴይ ቴታ እሱንም እንፈልጋለን ማለት ነው። ማግኒቲዩድ እናገኛለን። በተመሳሳይ ደግሞ አቅጣጫውንም እናገኛለን ማለት ነው። የተሰጠን መረጃ ምንድነው? እነዚህ አራት ፎርሶች ባላንስ ይደራረጋሉ። ማለትም ሪዛልታንት ፎርሳቸው 0 ነው ማለት ነው። ቀደም ብሎ የተሰጠን ይሄ ማለት ነው። ይሄ ጊቨን ኢንፎርሜሽን የሚሰጣችሁ ምንድን ነው? የሁሉም ቬክተሮች ኤክስ ኮምፖነንት ሲደመር 0 ነው። የሁሉም ቬክተሮች ደግሞ ዋይ ኮምፖነንታቸው ሲደመር 0 ነው ማለት ነው። ለምን? ባላንስ ስለሚደራረጉ ማለት ነው። ስለዚህ የምናደርገው ምንድን ነው? ኤክስ እና ዋይ ኮምፖነንታቸውን እንፈልጋለን። የሶስቱንም ቬክተር የኤ የቢ እና የሲን ማለት ነው። ስለዚህ መጀመሪያ ከኤን ጀምር እስኪ። የቬክተር ኤ ኤክስ ኮምፖነንት እንደምትመለከቱት ምንድነው የምናደርገው? ለአንግል አልፋ ምንድነው? አድጀሰንት ነው። ስለዚህ አድጀሰንት ከሆነ ኮዛይን ነው የምንጠቀም ማለት ነው። ኤክስ ኮምፖነንት would be ኤፍ ሰብ ኤ ታይምስ the cosine of አልፋ ማለት ነው። the magnitudes of vector f sub a ማለት ወይም የኤ የተሰኘው ውሻ የሚስብበት ፎርስ የተሰጠ ነው which is 160 ኒውተን ማለት ነው። ይህን በምናበዛለን በኮዛይን ኦፍ 55 ዲግሪ ማለት ነው። ኮዛይን ኦፍ 55 ዲግሪ which is approximately ከ0.57 ጋር እኩል ነው። በምታበዙበት ጊዜ ሪዛልቱ የሚሰጣቸው ኤክስ ኮምፖነንቱ 91.2 ኒውተን ይሆናል ማለት ነው። what about the y component? y component በምትመለከቱበት ጊዜ ወዴት ነው የሚጠቁመው? ወደ ኔጌቲቭ y አክሲስ። ስለዚህ ኔጌቲቭ ቫልዩ ነው የምንወስድ ማለት ነው። እንደምትመለከቱት ለአልፋ ኦፖዚት ሳይድ ስለሆነ ምን እንጠቀማለን? ሳይን ነው የምንጠቀም ማለት ነው። ስለዚህ y ኮምፖነንታችን ምን ይሆናል ማለት ነው? ኔጌቲቭ f sub a times the sine of alpha ማለት ነው። which is negative 160 Newton times sine of 55 degree. Sine of 55 degree which is 0.82 በሲምፕል ሳይንቲፊክ ካልኩሌተር መጠቀም ትችላላችሁ። በፈተና ላይ ከሆነ ደግሞ የሚሰጣችሁ ቫልዩ ስለሆነ እዚህ ጋር ቦዘር ሊያደርጋችሁ አይገባም። ሲምፕሊ በምታበዙበት ጊዜ ኔጌቲቭ 131.2 ኒውተን አገኘን ማለት ነው። ቀጣይ ደግሞ የምንሰራው ለምንድን ነው? ለኤፍ ሰብ ቢ ኤክስ እና ዋይ ኮምፖነንቱን እንፈልጋለን። በዚህ ጊዜ ኤክስ እና ዋይ ኮምፖነንቱን ስንሰራ ልብ ልትሉ የሚገባው ነገር ምንድን ነው? አንግሉን ነው። አንግሉ በዚህ ኬዝ ከፖዚቲቭ ዋይ አክሲስ አንጻር ነው። ኤክስ ኮምፖነንት ምንድነው የሚሆን ማለት ነው? ኤክስ ኮምፖነንት ኦፍ ቬክተር ኤፍ ሰብ ቢ ምንድነው የሚሆን ማለት ነው? ለቤታ ኦፖዚት ሳይድ ነው። ስለዚህ ኦፖዚት ሳይድ ከሆነ ሳይን ነው የምንጠቀም ማለት ነው። it would be ኤፍ ሰብ ቢ ሳይን ኦፍ ቤታ እንላለን ማለት ነው።
which is equivalent to f sub b already የተሰጠን ነው which is b የተሰኘው ውሻ የሚጎትትበት ፎርስ 200 ኒውተን እንደሆነ አይተናል። so 200 ኒውተን ሲባዛ በሳይን 60 ዲግሪ ማለት ነው so which is equivalent to ሳይን 60 by the way ከ0.87 ጋር እኩል ነው so በምታበዙበት ጊዜ 174 ኒውተን ይሆናል ማለት ነው so x ኮምፖነንቱ ይሄ ከሆነ y components so the y component እንደምትመለከቱት ለአንግል ቤታ adjacent side ነው የሚሆነው ስለዚህ adjacent side ከሆነ ምንድነው የምናደርግ ማለት ነው ኮሳይን ነው የምንጠቀመው ስለዚህ f sub b times the cosine of beta እናደርጋለን ይህ ማለት ደግሞ so 200 ኒውተን times the cosine of 60 degree ማለት ነው cosine of 60 degree እንደምታውቁት ምንድነው 0.5 እንደሆነ ታውቃላችሁ so ይሄ ምን ይሆናል ማለት ነው 100 ኒውተን ይሆናል ማለት ነው በመታበዙበት ጊዜ so now የቬክተር f sub b x እና y ኮምፖነንትን በዚህ አይነት መንገድ አገኘን አሁን ቀጣይ ደግሞ ምን አድርገው ምንድነው ለቬክተር f sub c x እንዲሁም y ኮምፖነንቱን እንፈልጋለን ማለት ነው so በተመሳሳይ ፕሮሲጀር አሁን x ኮምፖነንቱን በምትፈልጉበት ጊዜ x ኮምፖነንቱን እንደምታዩት ምንድነው ማለት ነው ወደ ኔጌቲቭ x አክሲስ ነው የሚጠቁመው so አንግሉ ደግሞ የምንወስደው ከፖዚቲቭ y አክሲስ ስለሆነ ጋማ which is 55 ዲግሪ ማለት ነው ይዛኔ የx ኮምፖነንቱ ምንድነው የሚሆን ማለት ነው ለጋማ ማለት ነው ኦፖዚት ሳይድ ነው የሚሆን ስለዚህ የምንጠቀመው በዚህ ኬዝ ምንድነው የምንጠቀመው ሳይን ነው የምንጠቀም ማለት ነው በተጨማሪም ደግሞ የx ኮምፖነንቱን ሳይን ምን ማድረግ አለብን ኔጌቲቭ ማድረግ አለብን so the x component of f sub c ምን ይሆናል ማለት ነው so negative f sub c ማለት ነው የማግኒቲዩዱ times the sine of gamma ማለት ነው so ማግኒቲዩዱ already የተሰጠን ነው so negative 140 ኒውተን ማግኒቲዩዱ ነው times sine of 55 degree ማለት ነው sine of 55 degree by the way it is 0.82 ማለት ነው so በቀላል multiplication ከ140 ጋር በመታበዙበት ጊዜ ያው ሳይኑን ኮንሲደር አድርጋችሁ negative 114.8 ኒውተን ይሆናል so x ኮምፖነንቱን አገኘን ወደ y ኮምፖነንቱ በምትሄዱበት ጊዜ ያው y ኮምፖነንቱ ለጋማ ምንድነው adjacent side ነው ስለዚህ adjacent side ከሆነ የምንጠቀመው ምንድነው cosine ነው የምንጠቀመው so f sub c times the cosine of gamma ማለት ነው so f sub c which is 140 newton magnitude ተሰጥቶናል already times the cosine of 55 degree so cosine of 55 degree በነገራችን ላይ ከ0.57 ጋር እኩል ነው so totally ምን ይሰጣቸዋል 79.8 ኒውተን ማለት ነው so አሁን የቬክተር f sub c x እና y ኮምፖነንት በዚህ አይነት መንገድ አገኘን ማለት ነው so አሁን ሶስቱንም ሪዛልት በቴብል ፎርማት እናስቀምጥና እንመልከት so በቴብል ፎርማት ስናስቀምጠው የአራቱንም ቬክተር x እና y ኮምፖነንት በዚህ አይነት መንገድ ነው so እንደምትመለከቱት ሶስቱን x እና y ኮምፖነንቱን ቀደም ብለን ሰርተናል አሁን f sub d ወይም d የተሰኘው ሻ የሚጎትትበት ፎርስ x እና y ኮምፖነንቱን f sub dx x ኮምፖነንቱን y ኮምፖነንቱን ደግሞ f sub dy እንበለው so አሁን በዚህ ጊዜ የአራቱን ቬክተር ድምር 0 ከሆነ so የድምራቸው ማለት ነው ተደምሮ የምናገኘው ቬክተር x እና y ኮምፖነንቱ ምንድነው ማለት ነው 0 ነው ማለት ነው so ይሄ 0 ከሆነ x እና y ኮምፖነንቱ then ምን ማለት እንችላለን ማለት ነው የሁሉም ቬክተሮች የአራቱም ቬክተሮች x ኮምፖነንት ሲደመር 0 ነው የአራቱ ቬክተሮች y ኮምፖነንት እንዲሁ ሲደመር 0 ነው then ለምን ሶልቭ እናደርጋለን ማለት ነው ለf sub dx and ለf sub dy ሶልቭ እናደርጋለን next so this implies now በመንደምርበት ጊዜ x ኮምፖነንቶችን ማለት ነው ምን እናደርጋለን 91.2 ኒውተን plus 174 ኒውተን
plus negative 114.8 ኒውተን ሲደመር f sub dx 0 ይመጣል ማለት ነው። ሶ መደመሩ ለእናንተ ልተውላችሁ በጣም ሲምፕል ነገር ስለሆነ ማለት ነው። ሶ this implies የምናገኘው ቫልዩ ምን ያህል ነው? 150.4 ኒውተን plus f sub dx equals 0 ነው። so therefore በመጨረሻ f sub dx ማለት then transform በምታደርጉበት ጊዜ ምን ይሆናል ማለት ነው? ኔጌቲቭ ይሆናል። so it's negative 150.4 ኒውተን ነው ማለት ነው። so የቬክተር f sub d x ኮምፖነንት ከሆነ what about the y component? ስለዚህ ለy ኮምፖነንቱም ተመሳሳይ ፕሮሲጀር እንከተላለን። ስለዚህ y ኮምፖነንቶችን እንጀምራለን then 0 እንዲመጡ እናደርጋለን። so negative 131.2 ኒውተን ሲደመር 100 ኒውተን ሲደመር 79.8 ኒውተን ማለት ነው። መጨረሻ f sub dy ጋር ስንደምረው 0 መምጣት አለበት። ይሄን መደመር ለእናንተ ቀላል ነው። so ቶታሊ በመደመሩበት ጊዜ 48.6 ኒውተን ይሰጣቸዋል። then plus f sub dy 0 መምጣት አለበት። so this implies ምን ማለት እንችላለን? then transform በምታደርጉበት ጊዜ 48.6 ኒውተንን ወደ ቀኝ ማለት ነው። so ምን ይሆናል ማለት ነው? f sub dy ማለት ኔጌቲቭ 48.6 ኒውተን ነው ማለት ነው። ሶ x እና y ኮምፖነንቱን አሁን አገኘን አይደለም? ሶ ቀጣይ የምናደርገው ምንድነው? ማግኒቲዩዱን መፈለግ ነው። ሶ the magnitudes of f sub d ማለት ምን ማለት ነው? under the radical of f sub dx squared plus f sub d y squared. so already ቫልዩን ስላገኘን x እና y ኮምፖነንቱን አሁን በቀላሉ ማድረግ ነው substitute ማድረግ ነው። so this would be under the radical of now the x component which is negative 150.4 newton squared plus the y component ደግሞ negative 48.6 newton squared ማለት ነው። so ይሄንን እንግዲህ simple scientific calculator መጠቀም ትችላላችሁ። squared አድርጋችሁ ኢንሳይድ ያለውን ደምራችሁ ማለት ነው ከስኩዌር ሩት ውስጥ በመታወጡበት ጊዜ ማለት ነው approximately 158.1 ኒውተን ታገኛላችሁ። so ማግኒቲዩዱን በዚህ አይነት መንገድ ማግኘት ከቻል next what about the direction? ዳይሬክሽኑን የምናገኘው እንግዲህ የታን ኢንቨርስን በመጠቀም ነው። ስለዚህ በኮኦርዲኔት አክሲስ ላይ ለመጠቆም ያህል ቬክተሩ የሚገኘው እንደምታውቁት ሰርድ ኳድራንት ነው። ለምን? x እና y ኮምፖነንቱ ኔጌቲቭ ስለሆነ። ስለዚህ የምንለካው አንግል ቴታ ከኔጌቲቭ x አክሲስ አንፃር መሆኑ ልትረሱት አይገባም። so the direction theta equals tan inverse of f sub dy ማለት ነው የy ኮምፖነንቱ ሲካፈል የx ኮምፖነንት ወይም f sub dx ማለት ነው። so we take the positive value of the x and the y component of the vector then አካፍለን tan inverse መፈለግ ብቻ ነው። simply already value ስለምናውቀው which is tan inverse of 48.6 newton divided by 158.1 newton እናደርጋለን። now scientific calculator ተጠቀማላችሁ። tan inverse እንትጫኑና ብራኬት ውስጥ ይሄንን ቁጥር ታካፍሉና ታስገባላችሁ ማለት ነው። so scientific calculator በመጠቀምበት ጊዜ approximately 17.1 ዲግሪ ታገኛላችሁ። ስለዚህ ማግኒቲዩድንም ዳይሬክሽኑን መግለጽ ቻልን ማለት ነው። ወደ ጥያቄ ቁጥር 19 ስንሄድ ደግሞ given two vectors x and y such that x equals 4i hat plus j hat and vector y equals 6i hat plus 3j hat ስለዚህ x እና y የተሰኙ ቬክተሮች በምትመለከቱት አይነት ቫልዩአቸው ተሰጥቶናል። so ጥያቄው ምንድነው? a ላይ what is the angle between the two vectors በx እና በy መካከል ያለው አንግል ምን ያህል ነው ነው። ስለዚህ እንግዲህ እንደዚህ አይነት ጥያቄዎችን በመንሰራበት ጊዜ ቀደም ብዬ እንደነገርኳችሁ ምንድነው የምናደርገው? first በሁለቱ ቬክተሮች ያለውን ዶት ፕሮዳክት እንፈልጋለን። so x dotted with
y በዶት ፕሮዳክት በሚባዙበት ጊዜ ምንድነው የሚሆነው ማለት ነው? የኤክስ ኮምፖነንታቸው ብዜት ሲደመር የዋይ ኮምፖነንታቸው ብዜት ነው ብለን ነበረ። ሶ ኤክስ ሰብ ኤክስ ታይምስ ዋይ ሰብ ኤክስ ፕላስ ኤክስ ሰብ ዋይ ታይምስ ዋይ ሰብ ዋይ ማለት ነው። ሶ ኤክስ ሰብ ኤክስ which is 4 y sub x ያልነው ደግሞ እዚህ ጋር 6 ማለት ነው። ሶ 4 times 6 ማለት ነው ሲደመር y component of vector x which is 1 ማለት ነው coefficient 1 ስለሆነ so the y component of vector y ደግሞ 3 ማለት ነው so simply 1 times 3 ማለት ነው which is totally ምን ማለት ነው እዚህ ጋር 4 times 6 which is 24 plus 3 ምን ይሰጣችኋል 27 ማለት ነው so 27 መሆኑን አገኘን so የሁለቱ ዶት ፕሮዳክት 27 እንደሆነ እናውቃለን so ይሄን መፈለጋችን ለምንድን ነው የሚረዳን so በሌላው ዴፊኒሽናችን ደግሞ የሁለቱ ቬክተር የx እና የy ዶት ፕሮዳክት ማለት ምንድነው የሁለቱ ቬክተር ማግኒቲዩድ ማለትም x times የቬክተር y magnitude y times the cosine of the angle between them which is let's say theta ማለት ነው so በአንድ መንገድ እዚህ ጋር x dot y 27 አግኝተናል አሁን በቀላሉ ምንድነው ማግኘት ያለብን የሁለቱን ማግኒቲዩድ ነው first ማግኘት ያለብን then theta ማግኘት በጣም ቀላል ነው ማለት ነው so what's first the magnitudes of x የx magnitude ማለት under the radicals of x sub x squared plus x sub y squared ማለት ነው so this would be under the radical of 4 squared plus 1 squared which is totally square root of ምን ይሆናል ማለት ነው 4 squared which is 16 1 squared 1 so square root of 17 ማለት ነው ቀጣይ ደግሞ የምናደርገው ምንድነው የቬክተር y ማግኒቲዩድ ማግኘት ነው so የቬክተር y magnitude which is y ማለት under the radical of y sub x squared plus y sub y squared ማለት ነው so ቬክተሩን እንደምታስታውሱት already ሰተናል so እዚህ ጋር ማለት ነው እንደምታዩት x እና y ኮምፖነንቱ x ኮምፖነንቱ 6 ነው y ኮምፖነንቱ 3 ነው so this would be is equivalent to under the radical of 6 squared plus 3 squared ማለት ነው which is totally square root of 36 plus 9 ማለት ነው ቶታሊ ምን ይሰጣችኋል square root of 45 ማለት ነው now ማግኒቲዩዱን ማግኘት ይችላል so ወደ ሶሉሽናችን ስንሄድ ማለት ነው x dot y which is x times y cosine of theta አይደለ so xን square root of 17 substitute እናደርጋለን square root of 17 times square root of 45 ምን ማለት ነው በcosine of theta ይባዛል ማለት ነው now simply here this would be under the radical of which is እዚህ ጋር 17 በ45 በመታባዙበት ጊዜ which is simply 765 times the cosine of theta ማለት ነው so አሁን ምን መመልከት ትችላላችሁ የመጀመሪያው ላይ x dot y 27 ነው አይደለ ሁለተኛው ደግሞ x dot y ከዚህ ጋር እኩል ከሆነ ስለዚህ 7 square root of 765 cosine of theta ከምን ጋር እኩል ነው ማለት ነው ከ27 ጋር እኩል ነው ማለት ነው so this implies now both sides በመታካፍሉበት ጊዜ በsquare root of 765 እንዲሁም ደግሞ በsquare root of 765 እዚህ ጋር እንደምታዩት ይጠፋላችኋል then cosine of theta ማለት 27 divided by square root of 765 ነው ማለት ነው so በመንቀጥልበት ጊዜ so እዚህ ጋር theta ማለት cos inverse of 27 divided by square root of 765 so simple scientific calculator ተጠቅመን solve የምናደርገው ነገር ነው ይሄን which gives you approximately 12.5 ዲግሪ ማለት ነው ስለዚህ በሁለቱ መካከል ያለው ዲግሪ 12.5 ዲግሪ ነው so next ምንድነው የሚጠይቀን find the components of vector x along the direction of vector y
So the projection of one of the vector ማለትም የአንደኛው ቬክተር በሌላኛው ቬክተር ፕሮጀክት የሚሆነው ወይም ኮምፖነንቱ ምንድነው ብለን ነበር የቬክተሩ ማግኒቲዩድ times the cosine of the angle between them ብለን ተነጋግረን ነበር ካስታወሳችሁ so the projection of x along y ወይም the component of vector x along y ማለት ምን ማለት ነው the magnitude of vector x times the cosine of theta ይሄን መፈለግ ነው ማለት ነው so x times cosine of theta ማለት ነው so የx magnitude square root of 17 already ሰርተናል times the cosine of አንግላቸው ደግሞ ቴታ ደግሞ ስንት ነበር ያገኘነው 12.5 ዲግሪ ማለት ነው now ይሄንን እንግዲህ ሶልቭ ማድረግ ለእናንተ ቀላል ነው use simple scientific calculator square root of 17 ሲባዛ በኮሳይን of 12.5 ዲግሪ ለእናንተ ሰጥቻለሁ ይሄንን እንድትሰሩት so ሪዛልቱ ባጭሩ ምን ይሰጣችኋል መሰላችሁ ወደ 1 decimal place 4.0 የሚያል ቫልዩ ታገኛላችሁ which is 4 ማለት ነው so question 20 which is the last question ደግሞ ምን ይጠይቀናል what is the vector product A dot B of the vector shown in the figure so ፊገሩ ላይ እንደምትመለከቱት vector A እና B የሁለቱ dot product ምን ይሆናል ብሎ እየጠየቀ ነው so እዚህ ጋር የምናውቀው ምንድነው አንግላቸው ነው አንግሉ ከፖዚቲቭ x axis አንፃር ያላቸውን አንግል so vector A 53 ዲግሪ ነው vector B ደግሞ ከx axis አንፃር 130 ዲግሪ ነው so በሁለቱ መካከል ያለውን ዲግሪ ምን ማድረግ እንችላለን መስራት እንችላለን ማለት ነው so let's say ይሄንን ቴታ ብንለው ቴታ ማለት 130 ዲግሪ ሲቀነስ 53 ዲግሪ ነው ማለት ነው which is 77 ዲግሪ ማለት ነው so A dot B ማለት የሁለቱ dot product ምን ማለት ነው የቬክተር A magnitude times የቬክተር B magnitude the cosine of theta ማለት ነው so እዚህ ጋር የA እና የB ቫልዩ ስላልተሰጠን በማግኒቲዩድ ብቻ እንገልጸዋለን so A times B the cosine of 77 degree ማለት ነው እና cosine of 77 degree approximately 0.2 የሚያል ቫልዩ አለው so simply A dot B ማለት 0.2 times A times B ነው ወይም የማግኒቲዩዳቸው ብዜት ማለት ነው here so በዚህ አይነት መንገድ እናስቀምጣለን so የዩኒት 2 end of unit question ይሄን ይመስላል so በቀጣይ ደግሞ በሌሎች ቪዲዮ ማለትም በቀጣይ ቻፕተር እንገናኛለን እስከዛው ደህና ሁኑ ቻው ቻው